ሰላም ጤና ይስጥልኝ ውድ አዲስ ህይወት ፕሮግራም ተመልካቾቻችን እንደተለመደው ዛሬም ለእናንተ ይጥቀማል ብለን ያመንንበትን የጤና መረጃ ልናደርሳችሁ ዝግጅታችንን አጠናቅረን በሰዓታችን ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እርጅና ከእድሜ ጋር ተያይዞ የሚመጣ የተፈጥሮ ጸጋ ነው። ሆኖም ያለ እድሜ የሚመጣ እርጅና ግን በግለሰቡ አካላዊ ስነ ልቦናዊና ማህበራዊ ህይወት ላይ የሚፈጥረው አሉታዊ ተጽዕኖ ቀላል የሚባል አይደለም። ታዲያ እንደ ቢቢሲ ዘገባ 195 የሚሆኑ ሀገራት መረጃዎችን አሰባስበው ባገኙት ውጤት መሰረት አንድ ሰው የእርጅና ምልክቶችን ማሳየት የሚጀምረው በአማካኝ በ65 አመቱ ነው። ከዚህ አንጻር ዘግይተው የእርጅና ምልክት የሚያሳዩ ሀገራት እንደ ጃፓን፣ ደቡብ ኮሪያ፣ ስዊዘርላንድ፣ ፈረንሳይ፣ ጣሊያንና የመሳሰሉት ይጠቀሳሉ። የኢትዮጵያውያን እርጅና የሚጀምረውስ በስንት አመት ነው? ለመሆኑ ሄልዚ ኤጂንግ ወይም ጤናማ እርጅና ምንድነው? ሰዎች በቶሎ እንዲያረጁ የሚያደርጋቸውስ ምን ይሆን የሚለውንና እንዲሁም በተቃራኒው በቶሎ እንዳናረጅ ማድረግ ያለብንን ጥንቃቄና ሌሎችም ከጤናማ እርጅና ጋር የተያያዘ ጠቃሚ መረጃዎች እንዲያካፍሉን የህክምና ባለሙያ አናግረናል። አብራችሁን ቆዩ። እሺ፣ እኔ ዶክተር ያርቪ ዘነበ እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ነርቭ ህክምና ትምህርት ክፍል ውስጥ በመምህርነትና በሐኪምነት ሰራለሁ። እንዲሁም በላንሴት አጠቃላይ ሆስፒታል የነርቭ ክፍል ሐኪምና የክፍሉ ኃላፊ ሆኜ አገለግላለሁ ማለት ነው። ጥሩ። እንግዲህ እርጅና የሚለውን ቃል ወይ ኮንሴፕት ስናመጣው እንግዲህ ወደ ሳይንሱ ብዙ ጊዜ ሰነሰንት የሚባል ወይ ደግሞ አንድ ነገር ከጊዜ በኋላ አገልግሎቱን እየጨረሰ ለመኖር ህይወቱን ለማስቀጠል የሚያገለግሉት የመስሪያ አካላት እየቀነሱ ሲመጡ ነው። ያ ማለት እንግዲህ ከሴሎች አንጻር ሲታይ የሚታይ ነው። ስለዚህ አካላችን ላይ የማርጀት ምልክት የምንላቸው የቆዳ ቀለም መቀየር ወይ የፀጉራችን ቀለም መቀየር፣ ቆዳችን መሳሳት፣ አጥንታችን ማርጀት፣ ሰውነታችን እንደፈለገ አልታዘዝ ማለት፣ እነኚህ ነገሮች ያለ ማከናወን የሚያገለግሉት የሴል ክፍሎች ከጊዜ ወደ ጊዜ የመቆየት ወይም በህይወት የመስራት አቅማቸው ሲዳከም ነው። ነገር ግን ምንድነው ከባድ የሚያደርገው? ለዚህ የተዘጋጀ የጤና ስርዓት፣ ለዚህ የተዘጋጀ ሳይንስ፣ ለዚህ የተዘጋጀ ማህበረሰብ አልነበረንም። በዛ ምክንያት የእድሜ መግፋት ችግሮችን ለማከም የማንችልበት ደረጃ እየመጣ እና ጤናማ እርጅናን የምናበረታታበት ስርዓት እየመጣ ነው ማለት ነው። እንግዲህ ሴሎች በተለያየ ወቅት ይቀየራሉ። እንግዲህ ባጭሩ ለማስረዳት ሰውነታችን መረጃ የሚይዝበት ዲኤንኤ የሚባል ክፍል አለ። ሁሉም ሴሎቻችን ውስጥ ከቤተሰብ የምንኖር ሰው ያ ዘረመል በየጊዜው ሴሎቻችን በተባዙ ቁጥር መረጃ እያቀበለ ይሄዳል። ግን ያ ዲኤንኤ ከችግሮች የሚከላከለው ጫፉ ላይ ልክ እንደ ጫማ ማሰሪያ መከላከያ ለጫማ ማሰሪያችን አይተኮን አዲስ ስንገዛ ጫፉ ላይ የተቋጠረበት ፕላስቲክ ነገር አለ። ስለዚህ ጫማ ስንቀይር፣ ስናጥብ፣ መቀየር እንድንችል መከላከያ ነው። ከጊዜ በኋላ ግን ያ ጫማ እያረጀ ሴት ምን ይሆናል? ያቺ ፕላስቲኳ እያረጀች የተበተነ ይሄዳል። ስለዚህ ጫማ ማሰሪያውን ለማስገባት እንቸገራለን እና ቴሎመር የሚባለው እንግዲህ የዲኤንኤውን ጫፍ የሚሸፍነው ክሮሞዞሞቹ ላይ ያለው ሽፋን ልክ እንደ ጫማ ማሰሪያ ሽፋን ነው። ስለዚህ ከጊዜ ወደ ጊዜ ሴሎች በተባዙ ቁጥር ቁጥሩ ወይ መጠኑ እያነሰ እያረጀ ይሄድና መጨረሻ ላይ ሴሉ መባዛት የማይችልበት ደረጃ ይደርሳል። ስለዚህ ያ ሴል መሞት ወይ ማርጀት ጀመረ እንላለን ማለት ነው። ስለዚህ እንግዲህ የተለያዩ መላምቶች አሉ ሴሎች ለምን እንደሚያረጁ እና ወደዛ የምንገባበት። ነገር ግን በብዛት የምናተኩረው ምንድነው ያን የእርጅና ጉዞ እንዴት እናዘገየው ነው። አሁን በብዛት እየተጠና ያለው እንግዲህ በተለይ ከአመጋገብ ስርዓታችን ጋር የተያያዘ ነው። በተለይ ካሎሪ መገደብ ወይ ደግሞ አመጋገባችን ላይ ከአቅም በላይ ሆነ ኤነርጂ ለሴሎች መስጠት፣ ያን ባላንስ ያላስፈላጊ የሆኑ ሴሎች ማስወገድ፣ ባስፈለገ ጊዜ ደግሞ ሴሎች የተባዙ እንዲቀጥሉ የሚረዳውን ፕሮሰስ ይገድበዋል ወይ ያቋርጠዋል ነው። ስለዚህ እኛም ሀገር በብዛት አይተን ከሆነ የሚጾሙ ሰዎች፣ ረዥም ጊዜ ገዳማት ላይ እንደዚህ የሚቆዩ ሰዎች ሪላቲቭሊ ብዙ ዓመት በአማራጭ ደግሞ ከሌሎች ህመሞችም የተቀነሰ ወይ ደግሞ ለህመም የመጋለጥ እድላቸው ያነሰ ይሆናል እና አንደኛው የካሎሪ መገደብ አይነት ስራዎች ላይ በብዛት ይበረታታል፣ ወይ ደግሞ ኢንተርሚታንት ፋስቲንግ የሚባለው እንደ አንድ መላምት ይታያል። ሌላ ደግሞ ሰውነታችንን ተጋላጭ የሚያደርጉት በተለይ ሪአክቲቭ ኦክሲጅን ስፒሽስ የሚባሉ ሰውነታችን ምግብን ወደ ኤነርጂ በሚቀይርበት ጊዜ ከ2-4% የሚሆኑት ወደ ባዕድ ኦክሲጅን ይቀየራሉ። ያ ከጊዜ ወደ ጊዜ የሴሉን ግድግዳ በማፍረስ ሴሎቹ ከጥቅም ውጭ እንዲሆኑ ያደርጋሉ። እነኚህ እንግዲህ በብዛት የምንጠቀመው እንግዲህ ሰውነታችን በማንቀሳቀስ በቂ ኦክሲጅን አይምሯችን ሴሎቻችን ጋር እንዲደርስ በማድረግ እና የምንሰጠውን ኤነርጂ ደግሞ የተመጠነና ጤናማ በማድረግ ነው። ሌላው ለጤናማ እርጅና ወሳኝ የሆነው እንቅልፍ ስርዓት ነው።
ብዙዎቻችን ለእንቅልፋችን የምንሰጠው ጤና አናሳ ነው። ነገር ግን የሰው ልጅ ከእድሜው አንድ ሶስተኛው በእንቅልፍ የሚያሳልፍበት ምክንያት በአዝጋሚ ለውጥ እንግዲህ የባከነ ጊዜ አይደለም። ሰዎች ብዙ ጊዜ እንደ ባከነ ጊዜ አይተው ያን ጊዜ ለማካካስ ይሞክራሉ። ግን ስንተኛ አእምሯችን አብዛኛውን ጊዜ በተለይ አንጎላችን ውስጥ ያሉ የነርቭ ስርዓቶች ጤናቸውን የሚጠብቁት ጽዳታቸውን የሚጠብቁት አላስፈላጊ ነገሮች የሚያስወግዱበት ሰዓት ነው እና በተለይ ለትልቅ ሰው እንግዲህ በአማካኝ ከ8 እስከ 9 ሰዓት እንዲተኛ ይመከራል። ያ ሰዓት ባነሰ ቁጥር በተለይ ሌሊቱ የገፋ ስንሄድ የምንተኛው እንቅልፍ ሪስቶሬቲቭ ስሊፕ የሚባለው ያንን ባዕድ ነገር የሚያስወግድ ነው። በተለይ በብዛት የተጠናው አልዛይመር በሽታ ላይ በብዛት የእንቅልፍ ችግር ያለባቸው ሰዎች ይሄ ፕሮቲን በመከማቸት የሴሉን ስርዓት ያስተጓጉላል። መጨረሻ ላይ ሴሉ እስከ መሞት ተግዳሮት ያመጣል ነው። ያው እንግዲህ ሌሎች የውስጥ ደዌ ህመሞች ከጤና ችግር ጋር ከሌሎች የጤና ችግሮች ጋር የተያያዘም የመሆን እድል አለው እና በተቻለ አቅም ግን መከላከል በምንችልበት አቅም ማገዝ የሚቻለንም ነው ማለት ነው። ከ120 ሚሊዮን በላይ ካለው ማህበረሰብ ውስጥ ከ4% ያልበለጠው ነው እድሜ የገፋ ከ65 በላይ የሚባለው። ያንንም ቁጥር ብንወስደው በሚሊዮኖች ነው እና ከነኝ ውስጥ ደግሞ 1/2 ለተላላፊ ላልሆኑ በሽታዎች በተለይ ደግሞ ለዲመንሻ አይነት ተጋላጭ ይሆናሉና እንግዲህ በትንሹ በመቶ ሺዎች የሚቆጠሩ ሰዎች በዚህ የሚጠቃሉ ለነሳል ዛሬ ላይ። ያን ቁጥር ደግሞ አሁን ባለው የህመም ጉዞ ፔስ ብናሰላው እነኚህ ህመሞች በ3 እጥፍና በ4 እጥፍ እንደሚያድጉ ይገመታል። ስለዚህ የዛሬ 20 እና 30 ዓመት ሀገራችን አሁን የምታከማቸውን ወባ ተላላፊ የሆኑ በሽታዎች እንዳሉ ሆነው እነሱ ማስወገድ ካልቻለን ደግሞ ከጎን ተላላፊ ያልሆኑ እንደነ ዲመንሻ፣ ፓርኪንሰን፣ አልዛይመር የመሳሰሉት ይመጣሉ። ስለዚህ የእድሜ መግፋት ጉዳይ በእኛም ሀገር አሳሳቢ እየሆነ የሚመጣበት ጉዳይ ሩቅ አይደለም ማለት ነው። ስለ ማርጀት እንግዲህ ብዙ ተጠንቷል፣ ብዙ ተሰርቷል። ግን አእምሯችን በተለይ ሲያረጅ ያለው ነገር ብዙ አልተጠናም። እንግዲህ ከሳይንስ አንጻር ያው ሰዎች ላይ ግባቡበት ይችላሉ፣ ግን ከሳይንስ አንጻር ማርጀት ማለት የቴክኒክ ችግር ነው። ስለዚህ ምናልባት ልባችን ካረጀ አሁን ባለው ቴክኖሎጂ ልብህን መቀየር፣ ኩላሊት ካረጀ ኩላሊት መቀየር፣ አጥንት ካረጀ አጥንቱ መተካት የሚቻልበት እድል አለ። ኢቭን አይናችንን ሁሉ የምንቀየርበት እድል አለ፣ ኤክሰፕት አንጎላችን። ስለዚህ አሁን ያሳሰበው ምንድነው? በኒውሮ ሳይንስ በኩል አእምሮ ሳያረጅ እንዴት እናስቆየው የድሮውን ስራውን ማስቀጠል የምንችልበት እድል ካለ፣ ካልሆነ ደግሞ ኢቭን ማርጀት እንኳን ቢኖር በዋናነት ስናረጅ የምናጣው ምንድነው? ትውስታ ነው አይደለም? ስለዚህ ያን ትውስታ ማቆየት የምንችልበት አሁን ቴክኖሎጂዎች እየመጡ ነው። ምናልባት ለሚዲያ ቅርብ የሆኑ ሰዎች የሚያውቁት የቴስላ ባለቤት የሆነው ኤለን መስክ ያው ኒውራሊንክ የሚባል ሚሞራችን ኢንሃንስ የሚያደርጉ ቴክኖሎጂዎች እየሰራ ነው። ኢቨን ሚሞሪ ዳውንሎድ የሚደረግበትም እድል እየመጣ ነው። ስለዚህ ሰውየው እንኳን ቢሞት የዛን ሰው ዩቱብ ውስጥ ማቆየትና በሌላ መልክ የምናይበት እድል አለና እየመጣ ያለው ቴክኖሎጂ በጣም ለውጥ እያመጣ ነው። ግን አዝ ሴም ታይም ደግሞ ሰዎች አይምሯቸውን መጠቀም የሚገደዱበት ሰዓት እየሆነ ነው። በተለይ ሰዋዊ አስተውሎቱ የአርቲፊሻል ኢንቴሊጀንስ አብዛኛውን የጉልበት ስራዎቻችን እየተካ ሄዳል። ስለዚህ ዓለም ላይ ያለው ማህበረሰብ ከሌላው ሰውነቱ ጉልበቱን ከመጠቀም ሌላ ነገሩን ከመጠቀም ይልቅ አይምሮን መጠቀም የሚገደድበት ሁኔታ፣ ያን ካላረግን ደግሞ ከአምራች ዜጋነት የምንወጣበት እንዲሁም ካለው ዓለም ከምሰጠን ትሩፋቶች መጠቀም ማንችል ሰዎች እንሆናለንና ይሄ እንግዲህ ከግለሰብም አልፎ ፖሊሲን፣ አገርን፣ ማህበረሰብን የሚወክል ስለሆነ ብዙ ስራ ይጠበቃል በዛ መልክ ማለት ነው። እንግዲህ እርጅና መከላከል ካረጀን በኋላ የምንጀምረው ስራ አይደለም። ባይሆን እንደሚሆነው መረጃዎች የሚያሳዩት ልጆች ሲወለዱ ጀምሮ ነው አእምሮ እንዳያረጅ መከላከል ካለብን የምንሰራው እና አሁን በዛሬ ላይ በቅርብ ባሉ መረጃዎች ተነስተን ስናየው እንግዲህ መከላከል የምንችላቸው 14 ነጥቦች ተቀምጠዋል። ከነኝም ውስጥ እንግዲህ ከልጅነት ጀምሮ ዋናው ትምህርት፣ በተለይ ልጆቻችንን ትምህርት ቤት መላክ፣ ከዛ ደግሞ ጥሩ ትምህርት እንዲያገኙ ማለት። ያ ማለት የቀለም ትምህርት ብቻ አይደለም፣ የሙዚቃ ሊሆን ይችላል፣ ስፖርት፣ አርት፣ በተለያየ መንገድ አእምሯቸውን፣ ስሜታቸውን እንዲያበለጽጉ ማድረግ ጠቃሚ ነው። ይሄ ምንድን ነው የሚጠቅመን? አንድ እድሜያችን የገፋ ሲሄድ ኮግኒቲቭ ሪዘርቭ የሚባል አለ። ልክ እንደ ገንዘብ እንደ ተቀማጭ እንደምናደርገው አእምሯችንም እውቀትን ማስታወስም ተቀማጭ ያደርጋል። ያ ማለት ችግር እንኳን ቢገጥም በቂ ሪዘርቭ ያለው ሰው ከዛ እየወጣ መቆየት እንደሚችለው አእምሮ መጠቀም ይችላል ነው። ሌላው መካከለኛው እድሜ በተለይ ጎረመሳ ስንሆን ብዙ ጊዜ ጭንቅላት ላይ ጉዳቶች ይደርሳሉ። መጠጥ መጠቀም፣ አልኮል መውሰድ የመሳሰሉትም አንጎልን ችግር ሲፈጥሩ ይታዋልና ያንን ከመከላከልም አንጻር እንግዲህ በዋናነት
ማከለኛው ድብላል ወጣቶች ስለ አይምሮ ጤና ማስተማር አይምሮአቸው እንዳይጎዳ ሄልሜት እንዲያረጉ መደባደብ እንዲቀንሱ ሲጋራ አልኮል እንዲቀንሱ ማረግ ሌላው የውፍረት በሽታ ተላላፊ አለው እንደ ልብ ስኳር ደም ግፊት የመሳሰሉትን በጊዜ መለየትና ማከም በጣም አስፈላጊ ነው። በቅርብ እንግዲህ የመጡ መረጃዎች በተለይ ከኮቪድ በኋላ ያስተዋልናቸው ማህበራዊ መገለል ሰዎች አሁን በጣም በብዛት ዲጂታል ሚዲያ ላይ ነን ስለዚህ ጓደኛችን ቨርቹዋል ነው አብዛኛው እንጂ በአካል መናገኛቸው ሰዎች የለም። ስለዚህ በማህበራዊ ሚዲያ የሚገኘው ለውጥ ለጥሩም ጎን እንዳለው ሁሉ ደግሞ ሰዎች ወደ ብቸኝነት ያው አኗኗር ዘይቤያችንም እየተቀየረ ነው። ስለዚህ ልጆች ለተሻለ ህይወት ወደ ውጭ ሀገር መሄድ ወደ ከተማ መፍለስ ይመጣልና እድሜያቸው ገፎ ወላጆቻቸውና አያቶቻቸውን ቤት ተተው መምጣት ያ ደግሞ ማህበራዊ ሰርክላቸው ማጥበብ ያመጣል። ሌላው ያው የአየር ለውጥ በተለይ ክላይሜት ቼንጅ ከአየር መበከል ጋር ተያይዞ ለዚህ ማም እንዳጋላጭ ተብሎ ይታሰባሉ። በቅርብ ሌላ መረጃዎች እየመጡ ያሉት እንግዲህ ደግሞ የስነ አእምሮ ህመሞች በተለይ ድባቴ የሚባለው ብዙ ሰዎች በዛ ህመም የተጠቁ ሲሆኑ ለዲመንሻ ህመም መጋለጥ ወይ ደግሞ ለአእምሮ ጤናቸው መዳከም እንደ ምክንያት ይነሳሉ። ሌላው አካልን አለማንቀሳቀስ ነው። ስለዚህ አካላችን ካልሰራ አእምሮአችንን ካላሰራን ብዙ ሰው ትምህርት ከጨረሰ በኋላ አንድ ዲግሪውን ይዞ ብዙ ጊዜ በቃኝ ስራ አገኘ ብሎ ማረፍ አለ። ያ ግን ለአእምሮአችን ውድቀት ነው የሚጀምረውና ሰዎች በተቻለ አቅም ግዴታ ትምህርት ላይሆን ይችላል ግን ሆቢያቸውን ማሳደግ አዲስ ቋንቋ ማማር አዲስ ነገር ማረግ ሁሌ አዲስ ነገር ኤክስፕሎር እንዲያረግ አእምሮን እስካስተማር ነው ድረስ በተቻለ አቅም እድገቱን ለማስቀጠል ይቻላልና ይሄ ደግሞ ዛሬ ላይ ባይሆንም ለወደፊት እንደ ስንቅ ይዘነው መሄድ ምን ይችላል ነው ማለት ነው። እንግዲህ አንድ ማወቅ ያለብን ነገር ብዙ ሰው ከዚህ ነገሮችን ከማረግ ወይ ማረግች አቅማችን ሲቀንስ ጤናማ በቃ አባቴ ወይ እናቴ አረጀሽ ብለን እናስባለን ግን ይሄ ኖርማል ኤጂንግ የሚባለው ነገር ብዙ ዓለም ላይ እንደ ተሳሳተ ሐሳብ ነው የሚሰብ ለምን እናረጃለን ቁልፍ ልናስቀምጥ የተረሳነው የት ጋር እንደሆነ ስልካችን አስቀምጠን እንረሳ እንችላለን ግን መደጋገም ካለ ስልኬን ቴሌቪዥኑ አጠገብ አስቀምጣለሁ ብዬ ፍሪጅ ውስጥ ቸው መምጣት ያልተለመዱ ቦታዎች ገበያ ሄደን መልሳን እንቀበለን እንደዚህ ነገሮችን ስናይ ሬድ ፍላግ የሚባለው ወይ ደግሞ አመላካች ነው። ስለዚህ ህመም አለመሆን ታካሚው ህክምና ሄዶ እንዲታይ ነው ግን ችግሩ ደግሞ ሲጀምር ሁልጊዜ እነሱ እንዳይሰሩትና እኛ እንድንሰራ አሁን እናታችን ወጥ እየሰራች ምናልባት በደንብ ማይጣፍጥ ወጥ መቀላቀልሳችን ቀርተ ከሰራች ካሁን በኋላ እንዳሰራ ብለን ከወጥ ቤት ካስወጣናት የቀረውን አቅሟን ነው የምናሳጣት። ስለዚህ ከመከልከል ይልቅ ልጆችን ስናሳድግ እንደምናገዘው አረጋውያንንም ማገዝ ነው የሚጠበቅብን። ስለዚህ ከቤታቱ ተጠፋፋለ ብለ ከከለከል ነው ከነጨራሽ አካባቢው መቃኘትም ሳይችል ይቀራል ግን ሲወጡ ናይ አብረን እንሂድ ዛሬ ረፍት ቀኔ ነው ስለዚህ ወካርጎ መምጣት እምነት ተቋማት ደርሶ መምጣት ስለዚህ ማብቃት የሚቻለው ነገር ስካላረግን ድረስ የህመሙ ጉዞ እናፈጥነዋለን ነው። ስለዚህ ያነሳው ጥሩ ጥያቄ ነው በየቤቱ ምን ያጋጠመን ችግር ነው። ለዚህ ነው ሰዎች ሲያረጁ የጡረታ ሲወጡ እነኚህ ህመሞች ጎልተው ይታያሉ። ለዛ ደግሞ ለመከላከል ዋና ምን መከረው ምንድነው ጡረታ ወጥቶ ሰው ቤቱ አናብ ማለት በቃ ስራ አጣ ማለት አይደለም ወጥቶ ቮለንቲር ማድረግ ምናልባት ቤተክርስቲያኑስ ሊሆን ይችላል ወይ መስጊድ ውስጥ አው የበጎ ፍቃድ ስራዎች ብዙ አረጋውያን መርጃዎች አሉ እዛ ሂደው መንከባከብ ቢሰሩ ዕቀታቸውን ቢያጋሩ የራሱ ከበቂ በላይ ነው። ደሞዝ ባይከፈለን እንኳን አይምሮአችንን ማሰራታችን ደሞዛችንና ከዛም በላይ ለጥቅም አለውና እኛ ጋር በተለይ አልተለመደም አሁን መንግስት ብዙ ያረገ ነው ግን ለወጣቶች ብቻ መሆን የለበትም እድሜያቸው ለበቁ ብዙ ዕቀትና ለምድላላቸው ሰዎች ብቻ ላይ ሆኑ ቀታቸው ደግሞ በመጽሐፍ ወይ በወረቀት ሰድሮ ቢያዝ ለመጪው ትውልድም እንዳገር ዕውቀት ማስተላለፍ ነው ቢያስባል። መስከረም ወር በፈረንጆቹ ባለም ዙሪያ የአልዛይመር ህመም አዌርነስ የሚሰጥበት ነውና በተቻለ አቅም እንግዲህ ሚዲያዎችን በቅርበት እኛም እንደ አልዛይመር ኢትዮጵያ እሱን ከይሰራ በዚህ ላይ የተንቀሳቀሰ ነው። ስለዚህ በቅርበት ብንሰራና መረጃውን ብናሰፋ በቅርበት እንግዲህ ከነመቄዶኒያ ጋር እንደዚህ አይነት ማህበሮች ጋር በቅርበት እየሰራን ነው ታካሚዎችን በማየት መድኃኒት በመስጠት ህክምና በማድረግ ጥራት በመስራት ያገዝን ነው ግን በከተማ ላይ ተገደብን በተቻለ አቅም ያው አቅምም ሪሶርስም ስለ ያንን አስፍተን እንዳገር ከተቻለም እንዳካባቢ እንደ ምስራቅ አፍሪካ በብዛት ተጽዕኖ መፍጠርበት የምንችልበት እድል አለና በተለይ ይሄን ህመም ከመረዳት አሁን የተቸኛው የ ሳራ በታች ያለው አፍሪካ ህዝብ ብዙ አልተጠና በጥናቶችምና የትኛው ዘረመል ነው የሚያጋልጠን የሚከላከለን የሚለውን የጀመርናቸው ጥናቶች አሉ።
ቻናል ተመልካቾቻችን በመቀጠል ከጸጉር ላሽ ጋር በተያያዘ የጤና መረጃ የሚሰጡንን ባለሙያ እናገኛለን። ላሽ በሁሉም የእድሜ ክልል የሚገኙ ሰዎች ላይ ሊከሰት የሚችል የጸጉር መመለጥ በሽታ ሲሆን ይህ በሽታ በየትኛውም የሰውነት ክፍሎች ላይ የሚገኝ ጸጉርን ሊያጠቃ ይችላል። ነገር ግን አብዛኛውን ጊዜ የራስ ቅል ጸጉርን ሲያጠቃ ይስተዋላል። ለመሆኑ የጸጉር ላሽ በምን ምክንያት ሊከሰት ይችላል? እንዴት እንከላከለዋለን? ህክምናውስ ምን ይመስላል የሚለውን አጠር ባለ ግልጽ ማብራሪያ ከሚያስረዱን የህክምና ባለሙያ እንስማ። መልካም ቆይታ። ዶክተር አብዱላ ሰርሐምዛ እባላለሁ። በአለርት ሆስፒታል የቆዳና የአባላዘር ስፔሻሊስት ሐኪም ሆኜ እየሰራሁ እገኛለሁ። ላሽ እንግዲህ ያው ጸጉር የሚበቅልባቸው ቦታዎች ላይ ክብ ክብ የሆኑ ጸጉር የመመለጥ ባህሪ ነው። ስለዚህ ያው ላሽ ጭንቅላት ላይ ሊወጣ ይችላል፣ ጺም ላይ፣ እንድብ ላይ፣ ሌሎች ቦታዎችም ጸጉር የሚወጣባቸው ቦታዎች ላይ እንደብብት፣ መራቢያ አካላት፣ እንደዛ ቦታዎች ላይ ሊወጣ ይችላል። ስለዚህ ያው የጸጉር መመለጥ ነው። ጸጉር ሙሉ ለሙሉ ክብ ሆኖ ሲነሳ፣ ያው እሱ ደግሞ እየሰፋ ሲመጣ ሙሉ ጸጉር ሊጠፋ ይችላል፣ ሁሉም ቦታ ላይ ማለት ነው። ስለዚህ ላሽ የምንለው እሱ ነው ማለት ነው። ጾታ አይመርጥም፣ ሁለቱም ወንድም ሴት ላይ እኩል ይታያል። በእድሜ ደረጃ ስናይ ከ15 እስከ 30 ዓመት ያሉ ሰዎች ላይ አብዛኛው ጊዜ የሚታይ ነገር ነው። ግን እድሜም ሲጨምር ላሽ ሊመጣ ይችላል። ህጻናት ላይም ላሽ ሊታይ ይችላል። ስለዚህ ሁሉንም ሊያጠቃ ይችላል። ግን አብዛኛው ጊዜ የሚታየው ከ15 እስከ 30 ዓመት ያሉ ሰዎች ላይ ነው ማለት ነው። ይሄ ነው የሚባል መንስኤ የለውም። እንግዲህ ምክንያቱ አይታወቅም። በሳይንስ የተረጋገጠ ምክንያት የለውም። ግን ላሽ ብዙ ጊዜ እንዲህ ስትረስ፣ ጭንቀት፣ እንደዚህ አይነት ነገሮች ለላሽ የተጋለጡ ሰዎች ላይ ላሽን ሊያመጣ ይችላል። ከዛ በተጨማሪ እንግዲህ ላሽ ያው ጸጉራችንን የሰውነታችን በሽታ መከላከል ሴሎች እንደ ባዕድ ነገር አይተው ሲቆጥሩት ስለሚያጠቁት ጸጉር እንዳያድግ፣ ጸጉር እንዲጎዳ፣ ጸጉር እንዲመለጥ ሊያደርጉ ይችላሉ። ግን ያው እነዚህ ነገሮች ከምንድን ነው የሚነሱት የሚባለውን ነገር ስናይ መንስኤው ግልጽ የሆነ ነገር የለውም፣ በሳይንስ የተረጋገጠ ነገር የለውም ማለት ነው። ምልክቶቹ እንግዲህ ያው ዋናው ጸጉር መመለጥ ነው። አንድ ቦታ ሊጀምር ይችላል። አብዛኛው ጊዜ አንድ ቦታ ላይ ሊጀምር ይችላል። ስለዚህ አብዛኛው ወደ 80% ኦፍ ሰው ላይ አንድ ቦታ ነው የሚጀምረው። ከዛ ግን እየሰፋ ሊመጣ ይችላል። እየሰፋ ሲመጣ ቶሎ ሙሉ ለሙሉ ጸጉሩን ሊያጠፋ ይችላል። በጊዜ ሂደትም ሊሆን ይችላል። ስለዚህ አብዛኛው ጊዜ ሙሉ ለሙሉ ጸጉር ጠፍቶ እስኪል ድረስ 6 ወር ሊወስድ ይችላል ሙሉ ጸጉር። ግን አንዳንድ ሰው ላይ ደግሞ አንድ ቦታ ላይ ጸጉር ጠፍቶ እዛው ቦታ ላይ ብቻ ጠፍቶ ሊቀር ይችላል። ስለዚህ ያው ማን ላይ ይሰፋል፣ ማን ላይ እየተስፋፋ ይሄዳል፣ ማን ላይ አይስፋፋም፣ አንድ ቦታ ላይ ማን ላይ ይቀራል የሚለውን ነገር መገመት አይቻልም። ግን ላሽ በባህሪው ተመላላሽ ነገር ነው። ድኖ የመመለስ ጊዜ የመውሰድ እንደዚህ አይነት ነገሮች አሉት። ስለዚህ ይሄንን ነው መናገር የምንችለው እና አንዳንድ ሰዎች ላይ 10% የሚሆኑ ሰዎች ላይ የማሳከክ የማቃጠል እንደዚህ አይነት ነገር ሊኖራቸው ይችላል ማለት ነው ሰዎች። ከዛ ውጭ ግን አብዛኛው ጊዜ ምንም አይነት ስሜት አይኖረውም። ጸጉሩም የማጣት ብቻ ነው የሚኖር። ስለዚህ ሰው እንደዚህ አይነት ነገሮች ሲያጋጥሙት ያው ወደ አቅራቢያ ያለ ወዳለ ጤና ተቋም መሄድ ይኖርበታል። ጤና ጣቢያም ሊሆን ይችላል። እንደዛ ቦታዎች ታይቶ ካልሆነ የቆዳና የአባላዘር ስፔሻሊስት ሐኪም ባለበት ታይቶ ሕክምናውን ማግኘት ይችላል፣ የትኛውን ቦታ ላይ ማለት ነው። ግን ላሽ ሌላ ሰውነታችን የሚጎዳ ነገር የለውም። ጸጉራችንን ብቻ ነው የሚጎዳው፣ ውስጣችንን አይጎዳም። ስለዚህ ይሄን አውቆ ህክምናውም ስላለ ህክምናውን ማግኘት ይችላሉ። ግን ህክምናው ጋር ሲመጡ ያው በባህሪው ነገር የመመላለስ ባህሪ አለው። ጠፍቶ የመተካት ጠፍቶ የመተካት በራሱ የመጥፋት እድል አለው። በነገራችን ላይ 20% እስከ 30% የሚሆን ሰዎች ላይ በራሱ የመጥፋት እድል አለው። ስለዚህ ይህንን ማውቀን ክትትል አድርገን በተቻለ መጠን ክትትላችንን ካደረግን የተሻለ መፍትሄ ይኖራል ብዬ አስባለሁ። ይህን ነው ማለት ይችላል። ያው ምርመራ ይሄን ያክል አያስፈልገውም ነው የምንለው። ግን ያው አንዳንዴ ተጓዳኝ ነገሮች ሊኖሩ ይችላሉ። ስለዚህ ለነዛ ነገሮች ነው ምርመራ የምናደርገው። ስኳር ሊሆን ይችላል። እንደዚህ ነገሮች ተጨማሪ ምርመራዎች አሉ። እነዚህ ምርመራዎች ባለሙያው አይቶ የሚያስፈልገውን ሰው በሚያስፈልገው ሁኔታ ምርመራዎች ያደርጋል። ሁሉም ሰው ምርመራ ያስፈልገዋል ማለት አይደለም። ስለዚህ የመጣው ሰው ጸጉራችን እንዳልኩት ነው ቅድም፣ አንድ ቦታ ላይ ብቻ ሊሆን ይችላል፣ ሙሉ ጸጉር ሊሆን ይችላል፣ ጭንቅላት ላይ ያለ፣ ፊት ላይ ያለ፣ ቅንድብም፣ ጺምም፣ ሁሉም ነገር ደግሞ ሊጠፋ ይችላል። ስለዚህ ሙሉ ጸጉር ደግሞ ሰውነታችን ላይ ያለው ሊጠፋ ይችላል፣ አንድም ሳይቀር ሊጠፋ ይችላል። ስለዚህ ሙሉ ለሙሉ ከጠፋ ያኔ ምርመራዎች ያስፈልጉታል። ከዛ ውጭ ግን አንድ ሁለት ቦታ ላለው ነገር ምርመራ ብዙም አያስፈልገውም። በአይነት አይቶ ባለሙያው በግልጽ መለየት ስለሚችል ብዙም ይህን ያክል ምርመራ አያስፈልገውም። ግን ያው እንደ ሁኔታው ባለሙያው አይቶ የሚያስፈልገው ምርመራ ማዘዝ ይችላል። በአይነት
ህክምናዎች እንግዲህ ያው የተለያየ ህክምናዎች አሉ። የሚቀባ መላይት አብዛኛው ጊዜ በሚቀባ ማረግ ነው ምን መከረው። ከዛ ወጪ መርፌዎች አሉ። መርፌ መውሰድ ይችላል እንደ ሁኔታው ታይቶ የሚዋጥ መላይት ሊሰጥ ይችላል። ግን ያው እሱ ባለሙያው ባለበት ሁኔታ ያለበትን ደረጃ አይቶ የሚወስነው ነገር ነው የሚሆነው ማለት። ስለዚህ ያው ህክምና ባለሙያው ጋር ሲቀርቡ ያለውን ነገር እሱ አይቶ የሚያስፈልገው ነገር እንዳልኳችሁ በዚህ መሰረት ሊቀባ ሊሆን ይችላል፣ መርፌ ሊሆን ይችላል፣ ሚዋጥ ሊሆን ይችላል እንደ ሁኔታው ታይቶ አይነቶቹ በጊዜው ሁኔታ ባለበት ሁኔታ ይወሰናል ማለት ነው። ሙሉ ለሙሉ መዳን የሚለው ነገር እንግዲህ ይከብዳል። ምክንያቱም ባህሪው የበሽታው የመመላለስ ባህሪ አለው፣ ረጅም ጊዜ የመቆየት ባህሪ አለው። ስለዚህ ጊዜ የሚወስድ ነገር ነው፣ ተመላላሽ ነገር ነው። ጠፍቶ ረጅም ጊዜ ላይመለስ ይችላል፣ ወዲያው ደግሞ ተመልሶ ሊመጣ ይችላል። የማይመለስባቸው ሰዎች አሉ፣ እንደ ሰው ይለያያል ማለት ነው። ስለዚህ ለአንድ ሰው ያለው ጥሩ ለውጥ ሌላ ሰው ላይ ይኖራል ማለት አይደለም፣ ሌላ ሰው ላይ የሌለ ለውጥ ደግሞ ሌላ ሰው ላይ አይመጣም ማለት አይደለም። ስለዚህ በክትትል በጊዜ ሂደት የሚገኝ መልስ ነው የሚሆነው ማለት ነው። ስለዚህ እንደ ሰው ይለያያል ነው ብዬ መመለስ የምችለው። መከላከል አይቻልም። ማን ላይ እንደሚወጣ ማወቅ ስለማንችል መከላከል ምንችለው ነገር አይደለም ይሄን። ስለዚህ ፕሮቴክት ማድረግ ምንችለው ነገር አይደለም። ያው ሲወጣ ህክምናውን ማግኘት እንችላለን ማለት ነው። የላሽን ሲወጣ ያው ሰውን ያስጨንቃል ብዬ ነው ማምነውና ከመጨነቅ ብቻ ሳይሆን መፍትሄ አለው ብለን ማሰብ እንችላለን። ስለዚህ መፍትሄ ያለው ነገር ደግሞ በህክምና የሆነ ታክሞ መዳን የሚችል ነገር ነው። ክትትል ከተደረገ ጥሩ መፍትሄ ይኖረዋል። ጊዜ ብዙ ታካሚዎችን እዚህ ታክሞ የዳኑ ታካሚዎች ስላሉን ማለት ነው። ስለዚህ ክትትል ከተደረገ ጊዜ የሚወስድ ነገር ነው። በአንድ ወርና በሁለት ወርም የሚደን ነገር አይደለም። ስድስት ወር አመት ድረስ ክትትል ይፈልጋል። ስለዚህ ረዘም ያለ ጊዜ ክትትል ይፈልጋል። ስለዚህ ይሄን እናውቀው ባለሙያ ጋር ታይተው ክትትላቸውን ካደረጉ የተሻለ ለውጥ ይመጣል። ስለዚህ ከዚህ በፊት ያልታከሙ ሰዎች ካሉ ወደ ህክምና መጥተው ህክምናውን እንዲያገኙ ነው መመክረው ማለት ነው። አመሰግናለሁ። ተመልካቾቻችን ለዛሬ ያሰናዳንላችሁ የአዲስ ህይወት ፕሮግራማችን የተከታተላችሁትን ይመስል ነበር። ጠቃሚ መረጃ እንዳገኛችሁበት ማንጠራጠርም። በዚህ አጋጣሚ ለቃለ መጠይቁ የተባበሩንን ባለሙያዎች እያመሰገንኩ ቴሌቪዥናችሁን ዘግይታችሁ የከፈታችሁ ተመልካቾቻችን ሙሉ ፕሮግራማችንን በኢቢኤስ ቲቪ ዩቲዩብ ቻናላችን ላይ ማግኘት እንደምትችሉ ለመጠቆም እወዳለሁ። በቀጣይ ሳምንት በሌላ አርዕስት እስከምንገናኝ ደህና ቆዩን።